የአውሮፓ ዋንጫን ለበርካታ ጊዜ ያነሱ ሀገራት እንደ አውሮፓና ቆጣጠር በ1960 የመጀመሪያው የአውሮፓ ዋንጫ በቀድሞ አጠራሩ ዩሮፒያን ኔሽን ካፕ የጀመረበት አመት ነው። በፈረንሳይ አስተናጋጅነት እንደ አውሮፓና ቆጣጠር ከሐምሌ 6 እስከ 10 1960 በተካሄደው ውድድር ያኒዎቹ ሶቪየት ህብረት፣ ቼኮስሎቫኪያና ዩጎስላቪያ ተሳትፈዋል። ሶቪየት ህብረት በአሁኑ ሲያሚዋ ሩሲያ በፍጻሜ ጨዋታ ዩጎስላቪያን ስላቫ ሜትሬቬሊና ቪክቶር ፓንዴሊንኪ ባስቆጠሯቸው ግቦች 2-1 በማሸነፍ ታሪካዊውን ዋንጫ አንስታለች። ከ64 ዓመት በፊት የተጀመረው የአውሮፓ ዋንጫ የዘንድሮን ሳይጨምር 10 ሀገራት የውድድሩ አሸናፊ ሆነዋል። ለመሆኑ የአውሮፓ ዋንጫ ለበርካታ ጊዜ ያነሱ ሀገራት እነማን ናቸው? በሚል ከኢዚያ ስፖርት ዝግጅት ክፍል በሙሴ መላሳ የተዘጋጀውን ኤልሳቤት ቀናው አቀርብላችኋለሁ። አብራችሁን ቆዩ። በአውሮፓ ዋንጫ ታሪክ ስፔን 4 ጊዜ በማንሳት ቀዳሚ ስትሆን ጀርመን 3 ጊዜ ዋንጫውን በማንሳት ተከተላለች። ምዕራብ አውሮፓዊቷ ጀርመን እንደ አውሮፓና ቆጣጠር በ1972 በ1980 እና በ1996 አህጉራዊን ክብር ከፍ አድርጋ አንስታለች። ጀርመን 2 ጊዜ ዋንጫውን ያነሳችው ምዕራብ ጀርመን እና ምስራቅ ጀርመን ከመዋሃዳቸው በፊት ነበር። ብሔራዊ ቡድኑ ካነሳቸው ዋንጫዎች በተጨማሪ 3 ጊዜ ለፍጻሜ ደርሶ ተሸንፏል። በደቡብ ምዕራብ አውሮፓ የምትገኘው ስፔን እንደ አውሮፓውያን አቆጣጠር በ1964 በ2008 እና በ2012 በተካሄዱ ውድድሮች የአውሮፓ ዋንጫን አንስታለች። አንድ ጊዜ ደግሞ ለፍጻሜ ደርሳ ሽንፈትን አስተናግዳለች። ስፔን በሁለት ተከታታይ የአውሮፓ ዋንጫዎች ዋንጫ ያነሳች ብቸኛ ሀገር ናት። ጣሊያን እና ፈረንሳይ የአውሮፓ ዋንጫን ክብር 2 ጊዜ በመጎናጸፍ ይከተላሉ። የደቡብ ማዕከላዊ የአውሮፓ ሀገር የሆነችው ጣሊያን እንደ አውሮፓውያን አቆጣጠር በ1968 እና በ2020 ዋንጫውን አንስታለች። የ16ኛው የአውሮፓ ዋንጫ ባለቤት ጣሊያን በጀርመን አስተናጋጅነት እየተደረገ በሚገኘው 17ኛው የአውሮፓ ዋንጫ በጥሎ ማለፉ በስዊዘርላንድ ተሸንፋ ከውድድር ውጪ መሆኗ የሚታወስ ነው። ሰማያዊዎቹ በሚል ቅጽል ስም የሚጠራው የፈረንሳይ ብሔራዊ ቡድን እንደ አውሮፓውያን አቆጣጠር በ1984 እና በ2000 አውሮፓ ዋንጫን ወስዷል። በተጨማሪም ጣሊያን 2 ጊዜና ፈረንሳይ 1 ጊዜ ለፍጻሜ ደርሰው ሽንፈት አስተናግደዋል። ፖርቹጋል፣ ዴንማርክ፣ ኔዘርላንድ፣ ግሪክ፣ ሩሲያና በቀድሞ አጠራሯ ቼኮስሎቫኪያ በአሁኑ ሰዓት ቼክ ሪፐብሊክና ስሎቫኪያ ተብሎ የሚጠሩ ሀገራት በተመሳሳይ 1 ጊዜ የአውሮፓን ዋንጫ አንስተዋል። ሩሲያ 3 ጊዜ እንዲሁም ቼኮስሎቫኪያና ፖርቹጋል በተመሳሳይ 1 ጊዜ ለፍጻሜ ደርሰው ተሸንፈዋል። ከዚህ ውጪ ዋንጫ ባያነሱም የቀድሞ ዩጎስላቪያ፣ ቤልጅየም እና እንግሊዝ በተመሳሳይ 2 ጊዜ ለፍጻሜ ደርሰዋል። አስራ ሰባተኛው የአውሮፓ ዋንጫ ስፔን እንግሊዝን በማሸነፍ ለ4ኛ ጊዜ ዋንጫ በማንሳት ታሪክ ሰርታለች።